አሁን እዚህ ያሉት ማሽኖች ስንት ናቸው? እዚህ ያሉት ወደ 17 ይጠጋሉ። ብዙዎች የሚያቆሽ እንግዲህ ጀነራሊስትሮ በሚለው ነውና ትንሽ እናስታውስና ከዚህ ፊት የነበረው ኢንተርቪው አርገናል ከ7 ወር በፊት ዛሬ ደግሞ ሌላ ደረጃ ላይ ደርሰሽ ነው ያለሽውና ትንሽ ከዛ በማስታወስ ጀምረን ኢንተርቪውችን ጀምር አሪፍ ምን ስሰራ ነበር ምን ታመር ከሚለው ጀምር እሺ በቅድሚያ አመሰግናለሁ ያው ያለውበት መጣች ስለተጎበኘችኝ በጣም አመሰግናለሁ ስሜን ታመር በለጠ ይባላል ተባለፉ በኢንጂነሪንግ ተመርቄ በሊስትሮ ስራ ላይ ተሰማርቼ ከይ ነበር እና ብዙዎች በሚዲያይቶ ሰፖርት አድርገውኝ ልብስ ፊት ጀምሬ ነበር አሁን ደግሞ ያው ሰፋ አድርጌ መጥቻለሁ ስሜ ምን ታምር በለጠ ይባላለሁ የተወለድኩት በዳንግላ ከተማ ነው ተወልጄ ያደኩት የተማርኩትም እዛው ዳንግላ ነው እዛው ከተማ ውስጥ ማለት ነው እዛው እስከ ስንት የተማርሽው እስከ 12 ኦኬ አስተዳደግሽ ምን ይመስል ነበር ከቤተሰብ ጋር ነበር? አዎ። እህቶቼ ምናምን ማሉ ከነሱ ጋር ነው ያደኩት። ያው ያደኩት ያው ከመደካማ ምናምን ነበር ቤተሰቦቼ። ኦኬ። እስከ 12 እዛው ዳንግላ ተማርኩኝ። ከዛ ወደ ባህር ዳር ዩኒቨርሲቲ ገባሁ። በፊሊስትሮ ነበር መስሪው በኢንጂነሪንግ የተመረቅሽው። እንግዲህ ብዙዎች የሚያቆሽ እንደዛ ነበር። ከዛ በኋላ ሰዎች ጋር ተደረሰ በኋላ ወደ ሚዲያ ከመጣሽ በኋላ ብዙ ሰዎችም ድጋፍ አድርገውሻል አድርገውልሻል ምንም ድጋፍ ተደረገ የሚለውን እስቲ ትንሽ አስተውሽ በመጀመሪያ የባለፉ ወደ መርካቶ አካባቢ ነበር ምሰራው በሶስት ማሽኖች ነበር የጀመርኩት እና መጀመሪያ ሊስትሮ በመሰራበት ውስጥ የኢትዮጵያ ልማት ባንክ በኢንጂነሪንግ ተማርካ ቢለው መረጃ ደርሷቸው ነበርና እኔ ለማገዝ የማቴሪያል ድጋፍ ቃል ገብተውልኝ ነበር እና እሱን በተግባር ስለዋልኩኝ ወደዚህ ሰፋ አድርጌ ከፍቻለሁ። እሺ መርካቶ ስራ ጀምረሽ ነበር? ምን ለሰሰሪ ነበር እዛ? እዛ አንሶላ ሰራ ነበር። ሹፎን ሰራለሁ። እና ያበሻ ቀሚስ ጥልፍ ይጥጥል። እንዴት ጀመርሽው ስራው እዛ? እዛ ጀመርኩት ያው ያን ሊስትሮ ስራ በወደ ሚዲያ ከወጣ በኋላ ብዙዎች አይተው ሰፖርት አድርገው ነበርና የልብስ ፊት ማሽን ይገዙልኝ ስለነበረ በሱ ስራውን ጀመርኩ። ኦኬ ከዚህ ይኛው ወደዚህ ስራ ለመሰማራት ከዚህ ፊት ለምዱ ነበርሽ ወይ እንደምርሽ ወይ ይኛው እንዴት መረጥሽ? አዎ ያው የተማርኩት ቴክስታይል ኢንጂነሪንግ ስለሆነ ጋርመንት ላይ ኢንዱስትሪ ፓርክ ሰርቻለሁ። ስለዚህ እውቀቱ ስላለኝ ወደዚህ ስራ እንትን አልኩኝ። ከዲፓርትመንት ጋርም ሪሌትድ ነው የተያዘ ስለሆነ። ኦኬ የተማርሽው ቴክስታይል ኢንጂነሪንግ ስለሆነ በፊትም ህልም ነበርሽ ማለት ነው እዚህ ስራ ለመሰማራት? አዎ። ኦኬ እዛ ስራ እንዴት ነበር ታዲያ ከጀመርሽ በኋላ? ጥሩ ነበር እግዚአብሔር ይመስገን። ያው ሰዎች ሚዲያ ላይ ማይተው ስለነበረ ብዙዎች ደንበኞች ነው የሚያዩ። ያን በሊስትሮ ስራ ላይ የሚያውቁት ሰዎች ምናምን ትዕዛዝ ይሰጡኝ ነበረ። በጣም አሪፍ ነበር። አሁን ያለ ነው እንግዲህ ወደ 20 አያት አካባቢ ነው። ከመርካቶ ወጥተሽ ተስፋፍቶ በዚህ ደረጃ ነው እናየውና እንዴት ወደዚህ ሊሻገር ቻለ? ወደዚህ ገባሁት። ያው እንደምታዩት ሰፊ ማሽን ሰፊ ቦታ ነውና እዛ ደግሞ በሶስት ማሽን ብቻ ነበር የሚሰራው። ለባል ፕሮግራም የኢትዮጵያ ልማት ባንክ ቃል የገባልኝ ስለነበር እሱን እቃውን ማቴሪያል ሲያማልኝ ወደዚህ ጋር ከፈትኩ ማለት ነው። ማሽን ነው ቃል የገባልሽ? የባል የእንቁጣጣሽ የኢትዮጵያ ልማት ባንክ ማለት ነው። ስለዚህ ቃላቸውን ጠብቆ ማሽኖቹን አስረከቡሽ? አሁን እዚህ ያሉት ማሽኖች ስንት ናቸው? እዚህ ያሉት ወደ 17 ይጠጋሉ። ሙሉ ለሙሉ ለልማት ባንክ ነው ገዝቶ ያስረከበሽ? አሁን በዚህ 17 ማሽኖች ምን ምን ለመስራት ነው ያሰብሽው? እንደምታየው አሁን ቲሸርት እያመረትን ነው። ወደፊት ደግሞ ሸሚዝና ጂንስ ሱሪ ቱታ ለማምረት አስበናል በሰፊ ለመስራት። ከዚህ በፊት እንግዲህ ሊስትሮ ላይ ነበርና ተሰማርተ ተሸለሹ። ከዛ በኋላ ተመስተሽ አሁን ወደ 17 ማሽኖችን ይዘሽ ለሌሎችም የሥራ ዕድል ፈጥረሽ እየተንቀሳቀሽ ነውና ምን ይመስላል እስቲ ሸግግሩ? ያው በጣም ነው ደስ የሚለው። ያው ለእግዚአብሔር የሚሳነው ነገር የለም። ያኔ በራሴ ለመለወጥ ዝግብ ስራውን አክብረን ስንሰራው በራሱ ጊዜ ስራው ያከብራልና ያው በጣም ደስተኛ ነኝ። ወደፊትም የተሻለ የስራ ድሬ መፍጠር አላማለኝ። አስበሽው ነበር እንደዚህ ይሆናል ብለሽ?
ያው ሁሉም እንደሚያልፍ አቃለሁ ያው መረሻችን ደግሞ እግዚአብሔር ነው የሚያውቀው። እንግዲህ ያኔ ሊስትሮስ ሰሪ ወደ ሚዲያው መጣሽ ሰውም ተረባረበና ድጋፍ አደረጉልሽ። አሁን እንግዲህ ወደ ምታስቢው ስራ ነው የገባሽ ያለሽውና በርካቶችም የሥራ ዕድል ፈጥረሻል። አሁን ስንት ሰው አለ አጅግ እየሰራ ያለ? አለ አሁን በቅርብ ነው የጀመርነው የተወሰነ አለ። ለሌሎችም የሥራ ዕድል ፈጥረሻል ማለት ነው። ስንት ነው ካፒታል አሁን ማለት ነው የኛው? ማሽኑ አጠቃላይ ወደ 1.6 ሚሊዮን እንትን የፈጀው ማለት ቃል የገባልኝ ያንን ነው። ያው ማሽኖቹም በጣም አሪፍ አሪፍ የካምፓኒ ማሽኖቻቸው ብዙ ያሰሩኛል። ምንድን ነው አሁን የአንቺ የድርጅት ስም? ስም ወጥቶለታል ካምፓኒው እንትን ተቋሙ? አዎ። ምንድን ነው የሚባለው? ዩሪካ። ዩሪካ? ዩሪካ የልብስ ስፌት ነው ወይስ? ልብስ ስፌት ነው። እኛው የቦተ መስሪያ ነው የቲሸርት ማለት ነው። ከስር ከበር ማሽን። ኦኬ። ቲሸርቱኛው ከስምት እሷን የሚሰራው እጅግ። ኦኬ። ለዚህ መስሪያ ነው እነዚህ አጠቃላይ ይህን ነው የሚሰሩት። ስለዚህ ተመሳሳይ ስራ ነው ያላቸው ማለት ነው። የተሰሩትን ስራዎች የት ነው መሸጫቸው? ማርኬቲንግ ስራው ላይ እንዴት ነው? እስካሁን መርካቶ አሉ ለእነሱም ለማስረከብ አስቤያለሁ። ብዙ ደንበኞችንም ደግሞ ፈልጋለሁ። አሁን በቅርብ ስለሆነ የከፈትኩት ወደ ማርኬቱ ገና በደንብ አልገባውም። በደንብ እገባለሁ የሚል ተስፋ አለኝ። ስለዚህ ገና የማርኬቲንግ ጎራ ስራው አልተሰራም ማለት ነው? ገና። ስለዚህ ከማሰራ የሚፈልጉ ሰዎችም አንቺን ኮንታክት ማድረግ ይችላሉ። እንደምታቸው ኮተን ነው በብዛት ኮተን ቲሸርቶች አሉ። አሪፍ አሪፍ ኳሊቲ ያላቸው ነገሮች ነው የምንሰራው። ቲሸርት ነው ወይስ ቲሸርቶቹ ላይ የተለያዩ ዲዛይን ነው የምትሰሩት ወይስ ሙሉ ቲሸርቱን ነው የምትሰሩት? ኖርማል ቲሸርቱ ደግሞ ቲሸርትም አለ። እኔም የህትመት ማሽኖች ስላሉ እዛ ጋር የሚፈልጉትን ማተም ምናምን ይችላሉ። ለተለያዩ ፕሮግራሞች ቲሸርቶቹ ላይ የተለያዩ መልእክት ያላቸው ለፕሮግራሞቹ ምናምንም ትሰሪያለሽ ማለት ነው? አዎ እሰራለሁ። ምን ማስተላለፍ ትፈልጊያለሽ? እንግዲህ ብዙዎች የሚያውቁሽ ከዚህ ከሰባት ወር በፊት ኢንተርቪው አድርገን ነበረ። ያኔ ሊስትሮ ነበር መሰለኝ። አሁን ደግሞ የድርጅት ባለቤት ሆነሽ ነው ያለሽው እና ምን ማስተላለፍ ትፈልጊያለሽ? እስኪ ማስተላለፍ የምንፈልገው ያው ሁሉም በጊዜው ይሆናል፣ ግን ያን ችግር ሲያጋጥመን ያገኘነውን ስራ መስራት ነው ያለብን። ተስፋ መቁረጥ የለብንም። ያው ነገሩ እስኪስተካከሉ ያገኘነው ዲግሪ ማስተርስ ቢኖረን ያገኘነውን ነገር ሰርተን የእግዚአብሔር መንገድ መጠበቅ ነው ያለብን። ተስፋ መቁረጥ የለብንም ነው የምለው። ሄደሽ ታውቂያለሽ? እዛ ሊስትሮ የምትሰሪበት አካባቢ ላይ? አዎ እሄዳለሁ ብዙ ጊዜ። ታገኛቸዋለሽ? እዛ ስራ ባልደረቦች የነበሩ ምን ይላሉ? እንግዲህ እዛ ደስ ይላቸዋል። ያው ደስ ይላቸዋል። ሰላም ብያቸው ማለት ነው። የምን መስሪያ ነው እሱ? የቀበቶ ማስያዣ ባርታክ ማሽን ይባላል። እዚህ ጋ የራሱ ሲስተም ያለች። እንግዲህ አንቺ የሰዎች ድጋፍ አድርገውልሽ ነው እዚህ ደረጃ የደረሽው እና አንቺስ ወደፊት የምታስቡ ምንድን ነው? ለሌሎቹ በዚህ ለማበረታታት ወደ ስራውም ለማስገባት ምን አስባለሽ? ለወደፊቱ በቃ ልክ ተመርቀውም ስራ ለእነሱ ስራ መፍጠር ነው የማቀደው ለሁሉም። ምክንያቱም በሀገራችን ሰፊ ስራ አለ ስለሌለ እንግዲህ በአቅሜ ለማገዝ ይገለል። የድሮ ደንበኞች አግኝቶሽ ያውቃሉ? ሊስትሮ ቦታ ስልኬን አፈላልገው ይደውልኛል። ማለት አሁን ባለደረስኩበት ነገር በጣም ደስተኛ ናቸው። ትእዛዝም ያዙኛል። በጣም አሪፍ ነው። እንዲሁም መንገድ ላይም ላገኛቸው ይችላሉ። ደስ ይላል። ለወጣቶች ምን ማስተላለፍ ትፈልጊያለሽ? እስኪ እንግዲህ አብዛኞቹ አሁን በዚህ ጊዜ ስራ ማግኘት ከባድ ነው። ታች ደግሞ ዝቅ ብሎ ከትንሽ ገቢ የሚያስገኝ ስራ አብዛኞቹ መስራትም አይፈልጉ አሉ እና አንቺ ደግሞ እንደዛ በኢንጂነሪንግ ነው የተመረቅሽው። ከዛ ተነስተሽ ተቀጥረሽ ሰርተሻል። ሐዋሳም ከዚህ ፊት ኢንተርቪው አድርገናል። እንግዲህ ሐዋሳ ሰርተሽ ደሞዙ አልበቃ ብሎ ነው ለቀሽ ወደ አዲስ አበባ መጥተሽ እንደገና ሊስትሮ የጀመርሽው እና ከታች ጀምሮ ወደ ላይ መምጣት እንደሚቻል አሳይተሻል በተግባር። ምን ማለት ትፈልጊያለሽ? ማስተላለፍ ለወጣቱ ፈልግ፣ ያው ስራ የለም የታወቀ ነው። በኢንጂነሪንግ በብዛት ስራ የለም። ስለዚህ ያው ያገኘነውን ስራ ማለት ስራ በድግሪያችን ስራ ማግኘት ከባድ ስለሆነ ያገኘነውን መስራት ነው ያለብን። ስራ ማማረጥ የለብንም። ያሉ የሀገር ሁኔታ ምን መቀበል ነው የራሳችን ለመለወጥ
እግዚአብሔር ደግሞ በጊዜው ስለሚመጣ ተስፋ መቁረጥ የለብንም። ነገሮች ሲደራረቡ ተስፋ ስለሚያስቆርጡ ግን ተስፋ መቁረጥ የለብንም። ብዙ ሰዎች ደውለውልሻል ወደ ሚዲያ ከመጣሽ በኋላ ብዙ ድጋፍም ተደርጎልሻል እና ምታመሰግኛቸው ሰዎች አሉ? አዎ፣ በመጀመሪያ ሁሉንም ሰው ማመስገን እፈልጋለሁ። በገንዘብም በማቴሪያልም ድጋፍ ያደርጓሉ። እንደገና ደውለውም አይዞሽ ያሉ ብዙ አሉ። ከሀገር ውስጥም ከውጭም በርካታ እንደተደጎላለች ሰብታሉ እና እስኪ በሱ ጉዳይ ላይ ሁሉንም ሰው በጣም አመሰግናለሁ። አንዱን ጠርታ አንዱን ስለሚሆን በመቅጠር የኢትዮጵያ ልማት ባንክንም እንደዚህ ዝቅ ብሎ ያሉትን ሰዎችን የእንትን ሳፖርት ማስጀመሪያ መስጠቱ በጣም ደስተኛ ነኝ። የኢትዮጵያ ልማት ባንክንም በጣም አመሰግናለሁ። ብዙ ሰዎችን ማመስገን እፈልጋለሁ። ቃል ገብቶ ቃላቸውን በተግባር ያለዋሉም ይኖራል ብዬ ገምታለሁ። ወይስ ሁሉም ቃል የገባው ቃሉን ጠብቆ እንትን ብሏል? ሁሉም ያው ቃል ገብቶ የገባው ሁሉም አድርጎ ሁሉም አድርጎልሻል። በጣም አሪፍ። እዚህ ጋር ሁሉም እንዳያቸው ብራዘር ነው የሚሉት እና የጃፓን ምርቶች ናቸው። አሪፍ አሪፍ ማሽን ናቸው። የኛው የጂንስ እዚህ ጋር ጎኑን የሚሰራ እና የሸሚዝ መቅጣጠሚያ ማሽን ነው።